ሰላም እንዴት ናችሁ? ዛሬ ደግሞ የቻፕተር 2 ፓርት 4 ይዘንላችሁ መጥተናል ማለት ነው። የመጨረሻው ለሰን ኢቫሉዌቲንግ አርጉመንትስ ኢቫሉዌቲንግ ዲዳክቲቭ አርጉመንትስ ቫሊድ ዲዳክቲቭ አርጉመንት መች ነው ዲዳክቲቭ አርጉመንት ቫሊድ የምንለው የሚለውን ስንመለከት ኮንክሉዥን ፎሎስ ዊዝ ስትሪክት ኔሰሲቲ ፍሮም ፕራሚስስ ያ ማለት ፕራሚሶቹ ትሩ ከሆኑ ኮንክሉዥኑ መስት ትሩ ነው የሚሆነው ማለት ነው። ወይም ፕራሚሶቹ ትሩ ከሆኑ ኮንክሉዥኑ ፎልስ የሚሆንበት ፖሲቢሊቲ የለም። ሶ ፎር ኤግዛምፕል ኦል ሜን አር ማማልስ ኦል ቡልስ አር ሜን ዜርፎር ኦል ቡልስ አር ማማልስ አለ። ሶ ያ ማለት ኢፍ ዩ ኖ ኦል ሜንስ አር ማማልስ እና ኦል ቡልስ አር ሜን ዘን ዊ ካን ኖው ዛት ኦል ቡልስ መስት ቢ ማማል። ሶ ምንድነው ይሄ ማለት ነው? ቫሊድ ዲዳክቲቭ አርጉመንት ነው። ወይም ኮንክሉዥኑ ዊዝ ስትሪክት ኔሰሲቲ ፎሎ ያደርጋል ፍሮም ዘ ፕራሚስስ። ኢንቫሊድ ዲዳክቲቭ አርጉመንትስ ኢንቫሊድ ዲዳክቲቭ አርጉመንት የምንለው ደግሞ ኮንክሉዥን ዳዝንት ፎሎ ዊዝ ስትሪክት ኔሰሲቲ ፍሮም ፕራሚስስ ያ ማለት ኢትስ ፖሲብል ፎር ዘ ፕራሚስስ ቱ ቢ ትሩ እና ዘ ኮንክሉዥን ቱ ቢ ፎልስ ማለት ነው። ሶ ፎር ኤግዛምፕል ፊሎሶፈርስ አር ራሽናል ሶክራተስ ዋዝ ራሽናል ዜርፎር ሶክራተስ ዋዝ ኤ ፊሎሶፈር አለ። አሁን ይሄ ኮንክሉዥኑ ኢት ዳዝንት ፎሎ ዊዝ ስትሪክት ኔሰሲቲ ፍሮም ዘ ፕራሚስስ። ሁሉም ፊሎሶፈሮች ራሽናል ናቸው፣ ነገር ግን ሁሉም ራሽናል ሰው ፊሎሶፈር ነው ማለት አይደለም። ሶ ምንድነው ማለት ነው? ኢንቫሊድ ዲዳክቲቭ አርጉመንት ነው ማለት ነው። ምክንያቱም ኢትስ ፖሲብል ፎር ዘ ፕራሚስስ ቱ ቢ ትሩ ወይም ሶክራተስ ዋዝ ራሽናል፣ ነገር ግን ፎር ዘ ኮንክሉዥን ቱ ቢ ፎልስ ሶክራተስ ዋዝ ኖት ኤ ፊሎሶፈር ማለት ነው። ቫሊዲቲ ቨርሰስ ትሩዝ ቫሊዲቲ ኖት ዲፔንደንት ኦን ትሩዝ ኦፍ ፕራሚስ ኦር ኮንክሉዥን። እንግዲህ ዲዳክቲቭ አርጉመንትን ኢቫሉዌት ስናደርግ ማተር የሚያደርገው ዋናው ነገር the relationship between premise and conclusion ነው፣ ወይም that the conclusion strictly follow from the premises or doesn't የሚለው ነገር ነው እንጂ the trueness or the falseness of premise አይደለም። True premises and true conclusion, so these are laws for both valid and invalid arguments. so example for valid ስንመለከት all women are mammals የመጀመሪያው premise ማለት ነው። my mother is a mammal therefore my mother is a woman አለ። so አሁን ቫሊድ ነው ምክንያቱም ኮንክሉዥኑ ስትሪክትሊ ፎሎ ያደርጋል ፍሮም ዘ ፕራሚስ። ነገር ግን ኢንቫሊድ ኤግዛምፕል ስንመለከት ኦል ፊሎሶፈርስ አር ክሪቲካል ቲንከርስ ፕላቶ ዋዝ ኤ ክሪቲካል ቲንከር ዜርፎር ፕላቶ ዋዝ ኤ ፊሎሶፈር አለ። ሶ ፕራሚሶቹ ትሩ ናቸው፣ ኮንክሉዥኑ ትሩ ነው፣ ነገር ግን ኢንቫሊድ ነው ምክንያቱም ፕላቶ የስ ፊሎሶፈር ነው፣ ነገር ግን ብዙ ክሪቲካል ቲንከር ሆነው ፊሎሶፈር ያልሆኑ አርቲስቶች፣ ሳይንቲስቶች አሉ። በዛ ምክንያት ምንድነው ማለት ነው? ኢንቫሊድ ነው ማለት ነው። የሁለተኛው ኬዝ ትሩ ፕራሚስ ኤንድ ፎልስ ኮንክሉዥን ነው። ይህ ሁልጊዜም እንደዚህ ከሆነ ኬዙ ሁልጊዜም ኢንቫሊድ አርጉመንት ነው የሚሆነው። ሶ ፎር ኤግዛምፕል ኦል ባዮሎጂስት አር ሳይንቲስት ጆን ናሽ ዋዝ ኤ ሳይንቲስት ዜርፎር ጆን ናሽ ዋዝ ባዮሎጂስት አለ። ሶ አሁን ይሄ ምንድነው? ፕራሚሶቹ ትሩ ናቸው፣ ነገር ግን ኮንክሉዥኑ ፎልስ ነው እና ምንድነው? ኢንቫሊድ ነው ምክንያቱም the conclusion doesn't follow necessarily from the premise ማለትም even if ጆን ናሽ ሳይንቲስት ቢሆንም ባዮሎጂስት ላይሆን ይችላል፣ ማቴማቲሻን፣ ኢኮሎጂስት፣ ኢኮኖሚስት ሊሆን ስለሚችል ማለት ነው። የሶስተኛው ኬዝ ፎልስ ፕራሚስ ኤንድ ትሩ ኮንክሉዥን ነው። ይሄም these are laws for both valid and invalid arguments. for example validን ስንመለከት all birds are mammals all women are birds therefore all women are mammals አለ። አሁን ይሄ ቫሊድ አርጉመንት ነው even if both of the premises are false ቢሆኑ ማለት ነው። all birds are mammals የሚለው ፎልስ ነው፣ all women are birds የሚለው ደግሞ ፎልስ ነው። ነገር ግን ዋናው ነገር ምንድን ነው? እና ይሄም አርጉመንት ቫሊድ የሆነበት ምክንያት ኮንክሉዥኑ ሎጂካሊ ፎሎ ያደርጋል ፍሮም ዘ ፕራሚስስ ወይም ነሰሰርሊ ፎሎ ያደርጋል ሪጋርድለስ ኦፍ ዘ ፕራሚስ ትሩነስ ወይም ፎልስነስ ማለት ነው። አሲዩም ማድረግ ትችላላችሁ። ለምሳሌ አሁን ፕራሚሶቹ እንደ ትሩ አድርጋችሁ አስባቸው። ኢፍ ኦል በርድስ አር ማማልስ ናቸው ብለን ብናስብ እና ሁሉም ውመኖች ደግሞ በርድ ናቸው ብለን ብናስብ፣ ስለዚህ ሁሉም ውመኖች ማማል ናቸው ማለት ነው። በዛ ምክንያት ምንድን ነው? ቫሊድ አርጉመንት ነው ማለት ነው። ኢንቫሊድ ኦል በርድስ አር ማማልስ ኦል ኦስትሪችስ አር ማማልስ ዜርፎር ኦል ኦስትሪች አር በርድስ አለ። ይህ አሁን ኢንቫሊድ ነው ምክንያቱም ኮንክሉዥኑ ከፕራሚሶቹ ሎጂካሊ ፎሎ ያደርግም ወይም ነሰሰርሊ ፎሎ ያደርግም። ኮንክሉዥኑ ትሩ ነው፣ ያም ማለት ኦል ኦስትሪችስ አር በርድስ ያለው ማለት ነው። ነገር ግን ከላይ የቀረበው ኤቪደንስ ምንም አይነት ኢንፎርሜሽን ፕሮቫይድ አያደርግም ዌዘር ኦር ኖት ኦስትሪችስ አር በርድስ ስለሚለው ማለት ነው። የመጨረሻው ፎልስ ፕራሚስ ኤንድ ፎልስ ኮንክሉዥን ነው። ይህም ቦዝ ቫሊድ እና ኢንቫሊድ አርጉመንትን አለው ያደርጋል። ፎር ኤግዛምፕል ቫሊድ ብንመለከት ኦል አሜሪካንስ አር ኢትዮጵያንስ አለ which is false። ኦል ኢጂፕሽያንስ አር አሜሪካንስ አለ፣ ይህም ፎልስ ነው። ዘስ ኦል ኢጂፕሽያንስ አር ኢትዮጵያንስ አለ፣ ፎልስ ነው። ነገር ግን ቫሊድ ነው ምክንያቱም አሲዩም እናድርገው ፕራሚሶቹ ትሩ እንደሆኑ ማለት ነው።
ሶ ኦል አሜሪካንስ አር ኢትዮጵያንስ ኦል ኢጂፕሽያንስ አር አሜሪካንስ አለ። ሶ ይህንን ትሩ እንደሆነ አሲዩም ብናደርግ ኮንክሉዥኑ ኦል ኢጂፕሽያንስ አር ኢትዮጵያንስ የሚለው ስትሪክትሊ ፎሎ ያደርጋል ማለት ነው ፍሮም ደ ፕሬሚሲስ። ሶ ምንድነው በዛ ምክንያት ቫሊድ ነው ማለት ነው። ኢንቫሊድ ስንመለከት ኦል በርድስ አር ማማልስ ኦል አንትስ አር ማማልስ ዜርፎር ኦል አንትስ አር በርድስ አለ። ይሄ አሁን ኢንቫሊድ ነው ምክንያቱም ኮንክሉዥኑ ሎጂካሊ ፎሎ ያደርግም ፍሮም ደ ፕሬሚሲስ። ኢቨን ደ ፈርስት ፕሬሚስ ራሱ ትሩ ቢሆን አርጉመንቱ ኢንቫሊድ ነው የሚሆነው ምክንያቱም ዘ ሰከንድ አርጉመንት ኦል አንትስ አር ማማልስ የሚለው ምንም አይነት ኢንፎርሜሽን ፕሮቫይድ አያደርግም ዌዘር ኦር ኖት አንትስ አር በርድስ ስለሚለው ማለት ነው። ሪዳክሽን ኤንድ ሳውንድነስ እንመለከታለን። ሶ ሳውንድ አርጉመንት የምንለው ቫሊድ የሆነና ሁሉም ፕሬሚሶቹ ደግሞ ትሩ የሆነ ነው። ሶ ቫሊድ ከሆነና ሁሉም ፕሬሚሶቹ ትሩ ከሆኑ ሶ ኮንክሉዥኑ ምንድነው የሚሆነው ማለት ነው? ትሩ ነው የሚሆነው ማለት ነው። አንሳውንድ አርጉመንት የምንለው ደግሞ የሳውንድ አርጉመንትን ክራይቴሪያ ያላሟሉ በሙሉ አንሳውንድ አርጉመንት እንላቸዋለን። ሶ ዚስ ካን ቢ ቫሊድ ሆነ ዊዝ ዋን ኦር ሞር ፎልስ ፕሬሚስ ሊሆን ይችላል፣ ኢንቫሊድ ሊሆን ይችላል፣ ወይም ቦዝ ሊሆን ይችላል ማለት ነው። ኢቫሉዌቲንግ ኢንዳክቲቭ አርጉመንት ሶ ስትሮንግ ኢንዳክቲቭ አርጉመንት ኢንዳክቲቭ አርጉመንት ስትሮንግ የምንለው when the conclusion follows probably from the premises ያ ማለት ኮንክሉዥኑ በጣም ከፍተኛ ቻንስ አለው ትሩ የመሆን based on the given premises. For example, this barrel contains 100 apples. 80 apples selected at random were found tasty, therefore probably all 100 apples are tasty. 80 out of 100 tasty ናቸው የሚለው በጣም ስትሮንግ የሆነ ኤቪደንስ ይሰጣል። 100ዱም ቴስቲ ሊሆኑ እንደሚችሉ ማለት ነው። 100% ሰርቴን መሆን አንችልም፣ ነገር ግን ኤቪደንሱ በጣም ምንድነው ስትሮንግ ነው። we can reasonably confident in the conclusion. so በዛ ምክንያት ምንድነው ማለት ነው ስትሮንግ ኢንዳክቲቭ አርጉመንት ነው ማለት ነው። weak inductive argument so we say an inductive argument is weak when the conclusion does not follow probably from the premises ያ ማለት ኮንክሉዥኑ እውነት የመሆን ቻንሱ በጣም ትንሽ ነው based on the given premises. So for example, this barrel contains 100 apples. 3 apples selected as random were found tasty, therefore probably all 100 apples are tasty አለ። so 3 out of 100 apples tasty ናቸው የሚለው ስትሮንግ ኤቪደንስ አይሰጥም ሁሉም 100 አፕሎች ቴስቲ እንደሆኑ፣ ምናልባትም በአጋጣሚ ሊሆን ስለሚችል ማለት ነው ሶስቱ ቴስቲ የሆኑት። so the key difference between a strong inductive argument and weak inductive argument is the connection between the premise and the conclusion ነው። so in a strong inductive argument ኮኔክሽኑ ስትሮንግ ሲሆን weak inductive argument ላይ ደግሞ ኮኔክሽኑ ዊክ ነው ማለት ነው። ወይም to be considered an argument is a strong inductive argument the conclusion must be more probable than improbable እና አብሶሊት ስትሮንግ እና አብሶሊት ዊክ አርጉመንት የሚባል ነገር የለም። strength versus truth value so the strength of an inductive argument is not dependent on the actual truth or falsity of the premise or the conclusion. so the main thing that determine the strengthness of an inductive argument is the probabilistic support the premise give to the conclusion ነው ማለት ነው። so all possibilities except true premises and false conclusion አሉ for both strong and weak argument። ነገር ግን true premise እና false conclusion ከሆነ ሁልጊዜም ዊክ አርጉመንት ነው ሊሆን የሚችለው። ኢንዳክሽን ኤንድ ኮጀንሲ ሪሌሽንሺፓቸውን እንመለከታለን። ሶ ኮጀንት አርጉመንት የምንለው ቦዝ ስትሮንግ እና ፕሬሚሶች በሙሉ ትሩ ሲሆኑ ነው እና ኮጀንት አርጉመንቶች ደግሞ ፕሮባብሊ ትሩ ኮንክሉዥን ሊኖራቸው ይችላል። ኤንድ አንኮጀንት አርጉመንት የምንለው ደግሞ ያው የኮጀንት አርጉመንት ህግ ያላሟሉ ማለት ነው። ሶ ዚስ ካን ቢ ስትሮንግ ሆኖ ዊዝ ዋን ኦር ሞር ፎልስ ፕሬሚስ ሊሆን ይችላል፣ ዊክ ሊሆን ይችላል፣ ወይም ቦዝ ሊሆን ይችላል ማለት ነው። ሎጂክ ቻፕተር 2 ይህን ይመስል ነበረ። ሰብስክራይብ ማድረጋችሁን እንዳትዘነጉ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ